3 4 5 6 7 8ኛው ዙር በዚህ መልኩ ይመስላል። በእነኚህ በሁለቱ በየክፍተት ውስጥ በ32 ክፍተት ውስጥ እንግዲህ 5 2 5 2 እያደረኩኝ ሄጃለሁኝ በሁለት ሰንሰለት። ይሄን ነው የሚመስለው የመጨረሻው ይሄ ቁንጮ እየሰራሁኝ ያበጀሁበት ነው የሚሆነው። እሱን እንግዲህ እያያዝኩኝ ስለሚሄድ ከሱ ጋር እንግዲህ አብሬ እዚህ ጋር እያሳዩአችሁ ሄዳለሁኝ ማለት ነው። እስቲ እንግዲህ እንመልከት። እሱንም በዳዴ ጥልፍ መሃል ላይ መምጣት ይኖርብናል። እዚህ ጋር ሰንሰለት አድርጎ እንደዚህ ሆኗል ማለት ነው። ኦኬ አሁን በቃ ሁለት ሁለት እያደረኩኝ ቁንጮውን እየሰራሁ አሳያ። 1 2 3 1 2 3 እቺ ቁንጮ እንደዚህ ተደረገና አንድ ሰንሰለት አድርጌ እዚህ ውስጥ አሁንም እየዘለኩኝ መምጣት ነው። ረጅም ድርብ ጥልፍ ስለማረገው እንደዚህ ሆኖ 1 2 3 ሰንሰለት እነኚህ ሁለት ሉፓ ትታያችኋለች አይደል? እሷ ጋር እንዲህ አስገብቼ ነጠላ ጥልፍ ሳይሆን ሁለቱም በአንድ ላይ ማን ነው ተጋዳሚ ጥልፍ ሳይሆን ነጠላ ጥልፍ ነው ማለት ነው። ሁለቱን ሉፖች በአንድ ላይ መሳብ፣ ከዛ አንድ ሰንሰለት ጨምሬ እዚህ ውስጥ ማስገባት ማለት ነው። ይሄን ነው እንግዲህ ይሄን ይመስላል የመጨረሻው። ከዛ ወደዚህ ሆኖ መመጣው አንድ ሁለት ሶስት ይሄን ነገር ልብ ብላችሁኝ እዚህ ውስጥ አስገብቼ እንደዚህ መጥቼ ሁለቱን በአንድ ላይ ጠልፍና አንድ ሰንሰለት አድርጌ ራሱ እንደ 3 ሰንሰለት ያገለግላል። ይሄ ራሱ ማለት ነው ክፍተቱ የ3 ሰንሰለት ክፍተት ያመጣል። ያው እንግዲህ እንደዚህ ነው የሚሆነው ማለት ነው። አንድ ሰንሰለት ከባድ አይደለም። ይሄ ነው እንግዲህ መጨረሻው የሚሆነው እና እንግዲህ ለማያያዝ የምንጠቀምበትም ይሄው ራሱ ነው የምንጠቀምበት ራሱ ነው። 4 4 ነው እንትን የሚያደርገው ይኸውላችሁ እዚህ ጋር እንዳያችሁት ስመጣ ሰርቼ ስመጣ ከዚህ ጋር ነው ያያያዝኩትኝ። እንዴት እንደሚያያዝ አሳያችኋለሁ። ከዚህ ጋር አያይዤ አራቱን ትቼ እንደገና ከዚህ ጋር አያያዝኩት ማለት ነው። መጀመሪያ የተያያዙት 1 2 3 4 ናቸው። እዚህ ጋር የሚመጥነውን ደግሞ ሰርክል እዚች ድረስ ይችን ብቻ ይችኛዋን ብቻ ይሄንን እንደዚህ በመስራት እዚህ ጋር መሀከል አስገብቼ አያይዤዋለሁ ማለት ነው። እንግዲህ እንደምታዩት ነው። በጣም ነው የሚያምረው። ብዙ ተቀጣጥሎ ሲሰራ ይሄ ስራ ትፈልጉ ያልጋ ልብስ ትፈልጉ የጠረጴዛ አቀጣጥላችሁ ማድረግ ይቻላል እና ይሄን ነው የሚመስለው። እንግዲህ ለማያያዝ እንደነገርኳችሁ እንግዲህ ላያይዝና ላሳያችሁ ማለት ነው። እንግዲህ አሁን ወደዚህ መጥቻለሁ። 1 2 1 አድርጌ እንደነገርኳችሁ ይሄኛውን ማያያዣ ስለሚቀር ከዚህ ጋር 1 2 3 4ቱን ትቼ 1 2 3 4 8ኛው ላይ አያይዘዋለሁ ማለት ነው። ይሄን ሳያይዘው ጀርባና ጀርባውን እንደዚህ አድርጌ እዚህ ውስጥ ነው እያስገባው ሰራው ማለት ነው። ሶስቷ እዚህ የገባችው እንትን ውስጥ ሶስቷ ሰንሰለት የተፈጠረችው ቀዳዳ ውስጥ አስገብቼ በመጥለፍ 2 ነጠላ ጥልፎች እጠልፋለሁ ማለት ነው። ከዛ አንድ መጥቼ እሷንም እዚሁ ጋር ቁንጮን ያኛውን ቁንጮ እንደሰራው እቋጥርና አንድ ሰንሰለት አድርጌ እመጣለሁ ማለት ነው። እንግዲህ 1
ሁለት እንግዲህ ይኸው ተያያዘ ማለት ነው። ከዛ ነው ሰንሰለት ያስፈልገው። አሁን መጣው። አሁንም እዚህ ጋር መጥቼ አንድ ሁለት መጣውና አንድ አርጌ እዚህኛው ላይ መጣው። እንግዲህ አንድ ሰንሰለት አድርጌ ከዛ በዚህ ውስጥ እቺ 3 የጠበንተን ያልኳትን ቀዳዳ በመጥለፍ እንደዚህ ሁለት ጊዜ ሁለት ነጠላ ጥልፎች ጠልፍና ከዛ አንድ ሰንሰለት አድርጌ መጥቼ ጋር ልክ እዛኛውን ቁንጮ እንደሰራሁት እዚህ ጋር መጥቼ ጠልፍና አንድ ሰንሰለት አድርጌ መልሼ እዚህ ውስጥ ገባለሁ ማለት ነው። አንድ ሁለት ከዛ ወደዚህ ይሸጋገራለሁ እና እርስ በርሱ ነው የሚያያዘው ማለት ነው። ሁለት ይቅርታ ሁለት ከዛ አንድ ሰንሰለት አድርግና እዚህኛው ላይ ይሄው እዚህ ውስጥ በማስገባት አንድ እንደገና ሁለት ከዛ አንድ ሰንሰለት አድርጌ ከዛ በኋላ አንድ ሰንሰለት አለ። አራቱን እንግዲህ አያይዤ አሳያችኋለሁ ማለት ነው። አሁን እዚህ ጋር ሻገራለሁ። አንድ ሁለት እንደዚህ አድርጌ አሁንም እዚህ ጋር አድርጌ መጥቼ እዚህ ጋር ቁንጮዋን እንዳደረጉት መጥቼ በአንድ ሰንሰለት አሁን እንደዚህ አድርጌ ገባለሁ ማለት ነው። ሁለት ይሄን ነው የሚመስለው። እንግዲህ እንዲህ አይነት መልኩ ነው የሚሆነው እንዳያችሁት። ይሄ ሲሞላ መጣሁን በቃ አራት ነው። የራሱን ዙር ሰርቼ እዚህ ጋር ሰራለሁ። ሌላ አንድ ስመጣ ደግሞ አራቱን ዘልዬ ከዚህም አራት ዘልና እንደዚህ አድርጌ ሳያይዘው የዚህ አይነት ቅርጽ ይመጣል ማለት ነው። እስቲ እንግዲህ ደግሞ አንደኛው ጋር እንትን ሲል አሳያችኋለሁ ማለት ነው። ይሄኛው ይቀጥላል። ይሄንን ጨርስና እናገኘዋለን ማለት ነው። ተመልካቾቼ እንግዲህ ይሄን ነበር ሳሳያችሁ የነበረው። ይሄኛውን ዙሩን ገጥሜ ከዚህኛው ጋር አድርጌ ገጥሜ ይሄን ደግሞ እንደገና ስድስተኛ ሰርቼ እዚህ ጋር አያይዤ አራት ዘልዬ እዚህ ጋር አያይዣለሁኝ ማለት ነው። አሁን አራት የዘለልኩበት ምክንያት እቺን ሰርክል የማስገባበት ነው ማለት ነው። እቺ ሰርክል ደግሞ ይሄ ነው 16ቱን ጠብቆ እንትን የሚል ነው። ሲከፋፈል አራት ሲከፋፈል አራት ቦታ ነው ማለት ነው። 16 ሲከፋፈል ለአራት አሁን ይሄንን እዚህ ድረስ እቺን በዚህ ዙር ሰርቻለሁኝ። እንዳያችሁት ይሄን ሰርቻለሁኝ። አሁን ይሄንን እኛውን እየሰራሁኝ ከእንግዲህ ከላይኛው ጋራ ከዚህ ከቁንጮው ጋራ እያያዝኩ ይመጣለሁ ማለት ነው። ልክ እንደዚህኛው ቁንጮ እየሰራሁለት ማለት ነው። ተከታተሉ። ያው እንዳያችሁት ሁለት ነው። ትልቁን ስሰራ እንዳሳየኋችሁ ነው። በአንደኛው፣ በሁለተኛው፣ በሶስተኛው ዙር፣ በአራተኛው ዙር ላይ ስሰራ ልዩነቱ ያው እንደ መጨረሻው ላይ ለማያያዣ ቁንጮ መስራቴ ብቻ ነው። አንድ ብዬ እዚህ ጋር ይሄው እዚህ እቺኛዋን ይዤ መጣው ማለት ነው። ጀርባና ጀርባውን አገናኝቼ እቺን አያይዤ መጣው። እንግዲህ 16 ቦታ ነው። አሁን እንግዲህ ይሄ ራሱ እንትኑ የሚሆነው 16 ነው። 16 ቦታ አያይዘዋለሁ ማለት ነው። አንድ ሁለት አንድ ነው ይመጣና ያው እንደተለመደው እንደምታውቁት የኛውን እንዳያያዝኩት አርጌ እዚህ እመጣለሁ ማለት ነው። ተመልካቾች እንደምታዩት አራት አያይዣለሁኝ። እዚህ ጋር ስጀምር የጀመርኩት እዚህ ጋር ነው። አራቱን አያያዝኩኝ መጥቼ
ዘልዬ ከዚህኛው ጨረስኩኝ። እዚህ ጋር ያለውን 4 አያያዝኩ። አሁን እዚህ ያለውን 4 አያያዝኩኝ። አሁን እነኚህን አራቶቹን አያይዤ በቃ እዚህ ጋር ዘግቼ ያልቃል ማለት ነው። እና እንዲህ ነው የሚሆነው። ምናልባት እናንተ ኦቨር ከሆነባችሁ ይችኛዋንም ቀንሳችሁ በዚህኛውም ማያያዝ ትችላላችሁ። ግን የተመጣጠነ መሆን አለበት። ምናልባት ክፍተቱ ላይደርስላችሁ ስለሚችል ይሄን ያጨማድደዋል። እና እኔ የመጠነው ይሄኛው ስለሆነ በቃ በዚህ መልኩ አድርጌ ሰርቻለሁ። እያያችሁ ማድረግ ነው። ብዙ ጊዜ በክራችሁ ለውጥ ሊመጣ ይችላል። በኪሮሽ አሰራራችሁ ከእጃችሁ ማሰራር ለውጥ ሊያመጣ ይችላል። እና ለምንድን ነው እንደዚህ ትክክል ያልመጣልለኛ ብላችሁ እንትን አትበሉ። ምናልባት አሁን እዚህ ጋር 2 አርጋችሁት እንትኑ እንትን ካለባችሁ ከዘረዘረባችሁ እንደገና መልሳችሁ ሰንሰለቱን እየቀነሳችሁ ማድረግ ይቻላል። ግን እኩል ሁሉም ነገር እኩል መሆን ያለበት እዚህ ጋር የጨመራችሁትን ሰንሰለት እዚህ ጋር መጨመር ነው። እዚህ ጋር ያሳያችሁትን ቋሚዎች እዚህ ጋር ማሳየት ነው። ለምን ሳይዙ ሲቀጣጠል እኩል የሚመጣጠነው ሆነ ይሄ እኩል ስለሆነ በዚህ በኩል እንደዚህ እየተመጣጠነ ይመጣል ማለት ነው። አሁን እዚህ ጋር ሳደርግ ያልቃል ስራዬ ማለት ነው። እንግዲህ ጨርሼ ታዩታላችሁ ማለት ነው። ይሄው እንግዲህ ገጥሜ ጨርሻለሁኝ። ይሄን ነው የሚመስለው። መርፌዋን እንግዲህ ችን ያው እስካሁን አሳይቻችሁ አላቅም። የዛሬው ስራዬ ሲሪየስ ነው። በደንብ አርጌ ለማንተን ለማለት ነው። ጥንቅቅ አርጌ ውስጡን እንደዚህ እያስኬድኩኝ ያው አድርጌ በቃ ይሄ ግልጽ ነው። ክሩን መደበቅ ስላለብን በዚህ በዚህ ይጠናቀቃል ማለት ነው። እንግዲህ መቁረጥ ነው። ይሄን ነው የሚመስለው ዋናውን ስራ እና ስትገጥሙት ለጠረጴዛ ለምሳሌ ለመስራት ከፈለጋችሁ ይሄ ስንት በስንት መሰላችሁ? እንግዲህ አሁን ስንት ሴንቲሜትር ነው? ሴንቲሜትሩ 30 ሴንቲሜትር። ይሄኛው ይሄ ኢንች ነው። 30 ሴንቲሜትር ማለት ይሄ ነው። ይሄ እንግዲህ 15 ነው። እንደዚህ ሲሆን እዚህ ጋር 16 ሴንቲሜትር ነው። እሺ በ15 እዚህ ድረስ እንትኑ ዲያሜትሩ 16 ሴንቲሜትር ነው። 2 ሜትር እንትን ለማለት 2 ሜትር ወደ ላይ ለምሳሌ ላልጋ ለመስራት ብትፈልጉና በዚህ በኩል ደግሞ 1.50 ቢሆን ይሄንን ለቁመቱን ለ200 ሴንቲሜትር ለ15 አካፍላችሁ ከዛ የሚመጣውን ቁጥር እና 150 ሴንቲሜትሩን ደግሞ ለ15 አካፍላችሁ የሚመጣውን ቁጥር ከያዛችሁ በኋላ ያንን በቁመቱ ለምሳሌ ወደ ላይ 20 ከሆነ የመጣላችሁ ተካፍሎ ወደዚህ ወደ ጎን ደግሞ 10 ከሆነ 20 ሲባዛ በ10 300 ማን ነው 200 ይሆናል ማለት ነው። እና 200 የዚህ አይነት ሰርታችሁ በመገጣጠም ያልጋ ልብስ ልትሰሩ ትችላላችሁ። የጠረጴዛም ልትሰሩ ትችላላችሁ። እንደዚህ በማድረግ ቁጥሩንም ወስናችሁ ልትሰሩ ትችላላችሁ ማለት ነው። እንግዲህ የዛሬ ስራ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ሰብስክራይብ አድርጉኝ፣ ላይክ አድርጉ፣ ኮሜንት ስጡ። እንግዲህ በሚቀጥለው ደግሞ ቪዲዮ እስክንገናኝ ድረስ ደህና ቆዩኝ። እግዚአብሔር ይስጥልኝ። አመሰግናለሁ።